በሶማሌ ክልል በጅግጅጋ ከተማ ነበድ የተሰኘ አዲስ የቴሌቪዥን ጣቢያ ተቋቋመ። የቴሌቪዥን ጣቢያው መስራች ፊልሳን አብዱላሂ አህመድ በሶማሌ ክልል በአሁኑ ወቅት ከሚያስፈልጉ ነገሮች አንዱ ሚዲያ መሆኑን ጠቅሰው በክልሉ ያለው አንድ ሚዲያ ለህብረተሰቡ በስፋት መረጃ ለማድረስ በቂ ባለመሆኑ የተነሳ ይህን የሚያግዝ የግል ሚዲያ ማቋቋም አስፈላጊ ሆኖ መገኘቱን ተናግሯል። የነበድ ሚዲያ አገልግሎት በክልሉ ብቻ ሳይወሰን ወደፊት በመላ ኢትዮጵያ አድማሱን በማስፋት የህዝብ ለትስስር መፍጠርን ዓላማ ያደረገ ነው ሲሉም መስራቹ ገልጸዋል። ይህ ሚዲያ ለመላው የኢትዮጵያ ህዝብ ለማገልገል የቆመ ሚዲያ ነው። በሶማሌ ክልል ላይ እንዲበቃ አንፈልግም። ቀጣዮች ብዙ ቦታዎች እያገለገሉ ህዝብ ለህዝብ ውይይቶችን በመስራት መድረኮችን በመፍጠር አንዲት ትልቅ ሚዲያ ለመፍጠር ነው ቀዳችን። ሌላው ይሄ ሚዲያ ማቋቋም የፈለግንበት ምክንያት አንደኛው ምክንያት አንፈልግም ብዙ ሚዲያዎች ፕላትፎርማቸውን እንደ ፖለቲክስ ስለሚጠቀሙ ይህ ሚዲያ ደግሞ ለየት ብሎ እንደ ኢንፍሉዌንሰር ሆኖ እንዲቀርብ ህዝብን ወደ ብልጽግና ወደ እድገት ወደ ዕውቀት በዛ ለማሳማራት እቅድ ስላለን ነው። ነበር ቲቪ ክልሎች በቋንቋቸው ሚዲያ ለማቋቋም ለሚያረጉት ጥረት የግለሰቦች ሚና የታየበት ፈርቀዳጅ ሚዲያ ነው ያሉት ደግሞ የኢትዮጵያ ብሮድካስት ባለስልጣን ዋና ዳይሬክተር ዶክተር ጌታቸው ድንቁ ናቸው። የሀገራችን ህዝቦች በሚረዱት ቋንቋ ባህላቸውን ወጋቸውን ሪፍሌክት የሚያደርግላቸው ሚዲያ እንዲኖር በአካባቢያቸው እነሱ የሚናገሩበት ከሩቅ የሚነገርበት ሳይሆን በትክክል ማንነታቸውን የሚገልጹበት እነሱን የሚሸት ሚዲያ እንዲኖር ይፈልጋል መንግስት። ይሄ ፍላጎት መንግስት ጋር ቢኖርም ግን ብዙ በተለይ በግሉ ዘርፍ ያሉ በሚዲያ አካባቢ ተሰማርተው ሊሰሩ የሚገባቸው ሰዎች ደፍረው ወደዚህ ሲመጡ አይታዩም። ለክልል ከተሞች የምናወጣቸው የሬዲዮ ሞገድ ጨረታዎች እንኳን ብዙ ጊዜ ተወዳዳሪዎች አያገኙም። ጨረታ አውጥተን አመልካች ሳናገኝ እንቀራለን እና ይሄ ሁሉ ባለበት ነው እንግዲህ እቺ ወጣት ሴት ፊልሰን በጣም በበጎ መነሳሳት ሰላምን ይዛ ሰላምን አንግባ እንደ ሰላም ምልክት እንደሆነች እርግብ ማለት ነው። በጣም ጥሩ በሆነ ፍላጎት ተነሳስታ ይሄን ቴሌቪዥን ጣቢያ ለመመስረት በቅታለች። እጅግ በጣም ደስ ብሎናል። እንዲሳካ ምኞት ብቻ ሳይሆን የሚቻለንን ድጋፍ ሁሉ እናደርጋለን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ኢቢሲ ዋና ስራ አስፈጻሚ ዶክተር ንጉሴ ምትኩ በበኩላቸው እንደ ነበድ አይነት የግል ሚዲያዎች በክልል ደረጃ መቋቋም የኢትዮጵያ ብሮድካስቲንግ ኮርፖሬሽን ሊሸፍን የማይችለውን ቦታ በማዳረስ ረገድ ትልቅ እገዛ ያደርጋል ብለዋል። ኢትዮጵያ ብሮድካስቲንግ ኮርፖሬሽን እንደምታውቁት በኢትዮጵያ አንጋፋው የሚዲያ ተቋም ነው። ኢትዮጵያ ሬዲዮ ከ86 ዓመት በላይ ያስቆጠረ ነው። የኢትዮጵያ ቴሌቪዥን ደግሞ ከ60 ዓመት በላይ እድሜ ያለው ነው። ይሄ ሚዲያ የእድሜውን ያክል ሁሉንም ክልሎች ሁሉንም ህዝቦች አዳርሰን ማገልገል የህዝቡን የሚዲያ ፍላጎት ማርካት አልቻልንም። እንደ ነበድ ቲቪ አይነት ጣቢያዎች ይህንን ፍላጎት ኢቲቪ ሊያሟላው ያልቻለውን ኢቢሲ ሊያሟላው ያልቻለውን ነገር በማሟላት ትልቁን ድርሻ ይወጣል ብዬ አስባለሁ።